ቀኛዝማች ኃይሉ ቃለወልድ ይባላሉ። ከሜሪ ጆይ የልማት ማህበር ጋር ለረጅም አመታት ከሚሳተፉ ሰዎች መካከል አንዱ እርሳቸው ናቸውና ዛሬ እዚህ ተገኝተውልናል። ከሜሪ ጆይ ጋር የነበራችሁ ግንኙነት አጠር አድርገው ይንገሩኝ። ከሱ እንነሳ። ባጭሩ ሜሪ ጆይ ጋር የተገናኘን እንዴት ነው? በደርግ ጊዜ አንድ 4-5 በቅርብ ወዳጆች ሆነን አሁን ብዙዎቹ በህይወት የሉም። በነበረው በዛ በደርግ በነበረው ችግር ለምን እስቲ ለአንዳንድ ድጋፍ እንዲሆን ሁለት ብር ሻይ ዛኔ ሁለት ብር ነው ሻይ ደህና ጊዜ ነበር እንደዛ ዛሬ አርገውና ሁለት ብር በአመት 365 ብር እናዋጣ ብለን አንድ ገንዘብ ያጃደረግንና ለሱ እየሰጠነው በአመት 360 ብር እየሰጠን ከዛ ያዴ ገባ ጉዳዩ ተረሳ ወደ 9000 ብር ደርሷል። አንድ አባት ነፍሳቸው ይማር አቶ ታደሰ መጫ ይባሉና ትልቅ ሽማግሌ የነበሩ ያ ነገር አንድ ነገር እናርገው ብሏል። እሺ ትልቅ አባት ናቸው ተመካከረን እሳቸው ለህፃናት የልብ ህሙማን ብናረጋሉ የለም እነሱ ወላጅ ሊኖር ይችላል ቤተሰብ ሊኖር ይችላል እኔ ግን በእውነት ወንድሜ የሚፈቅዱ ከሆነ ዛሬ አገራችን የኤችአይቪ ወይም ደግሞ ኤድስ ወረርሽኝ ብዙ አባቶች እናቶች በህይወት አልፈው ህፃናት ያለ ወላጆች ይቀርበት ሙቴን ሁኔታ ነው ያለውና እሱ ላይ አንድ ነገር ብናረግ እሺ ተስማሙ። ከዛ አንተ ጉዳዩን ፈጽም ተባለ። ይሄንን ደግሞ የሚያስፈጽም ብዙ ኤንጂኦዎች ወይም ደግሞ እንደዚህ አይነት ድርጅቶች ፍለጋ መከርኩት በስልክም በምንም ብዙ ጥረት አረኩ። በመጨረሻ የሲስተር ዘቢደር ስልክ ተሰጥቶ ጉለሌ ለማግኘት እስከ ጸዴንያ ድረስ 30 ኪሎ ሜትር እሱ ለማግኘት ብዙ ጥረ በመጨረሻ አገኘኋት። ያው ሳገኛት በጣም ትልቅ እንደ ተባረከች እትነች ግቢውን አስቆመኘችው ምታሳድጋቸው ጻናቶችን አሳየችኝ በማን እንደምትረዳ ሁሉ ነገረችኝ። ከዛ እንግዲህ እኔ መጣሁት አሁን እንደዚሁ ይሄንን ድርጅት ይሆንስ እንዲ በሆነ 19000 ምናምን የተቀመጣለ ከራሴ ጨምርበትና አንድ ድጋፍ ለማድረግ አስቤያለሁ። ድጋፉ ግን መነሻ ነው። ነገር ግን በዚያ ማካይነት አንቺ አሁን ከውጭ ነው የምትረጂውና ከውጭ መረዳቱ ሳይሆን እኛ ኢትዮጵያውያኖች ደግሞ ድጋፍ ማድረግ አለብን። ይሄ ለማድረግ ደግሞ ትኩረት ማግኘት አለበት። ትኩረት የሚገኘው ደግሞ ትልቅ ቤተክርስቲያን አባቶች እንዶም ደግሞ ትልቅ አንቱ የተባሉ ደግሞ የከተማው ደግሞ ታዋቂ ነው በንግድ አካባቢ ያሉ እነሱ ተገይተው እንደዚህ አንድ ነገር ብንፈጥር ሚዲያውንም ብንጋብዝ በጣም ተስማማን። ከዛን ከማረጋችን በፊት በጋጣሚ ተያይዘን ደግሞ 29 የታሳስ ባለው ላብረን ከአዲስ አበባ ውጭ አብረን ከቤተሰብ ጋር ሄደን ተመለስን። ከዛ ባለቤቴ ነፍሶ ማር ዛሬ በህይወት የለች አማከርኳት። ከዛ በኋላ 200 ወላጅ አልባ የሆኑ ልጆች 200 ሞግዚት 400ን እንድትጋብዝ ለዚህም ያስፈልገው ምግብ እንደሚዘጋጅ መጣጡም እንደሚዘጋጅ ለነዚህ 200 ላይ መጡ ደግሞ ተማዋይም ጻናቶቹ ልብሶቻቸው እንደማዘጋጅ የትምርት መሳሪያ ምስክሪፕቶር ሳሱ ደብተሩ እንደሚዘጋጅ በተጨማሪ ደግሞ በከቻልኩ እግዚአብሔር መቼም እሱ ይፍቀድና ፓትሪያርኩን እንደምጋብዝ በዛን ጊዜ የነበሩት አቡነ ጳውሎስ ትልቅ አባት ነበሩ። እንደውዲ ኢትዮጵያ ንግድ ምክር ፕሬዝዳንት የአዲስ አበባ የኢትዮጵያን የኢንዱስትሪ ማህበር ፕሬዝዳንት እነሱንም ለመጋበዝ ለነሱ አንድ የተለየ ነገር ሁሉ እንደሚዘጋጅ ምግብ ሁሉ ተነጋግረን እግዚአብሔር ደግሞ አሳካውና ፓትሪያርኩ ወደ ሳውዝ አፍሪካ መሄድ ነው ነገ ሌላ ጳጳስ ተኩልኝ። ከዛ እነኛ ተላላቅ አባቶች አሁን ያልኳቸው ሰዎች እንዲገኙ ተደረገ። ሚዲያም ደግሞ በማውቃቸው የአዲስ አበባም የቲቪ ወይም ደግሞ ቴሌቪዥን ጣቢያ የኢቲቪ ደግሞ አንዳውም ደግሞ በሬዲዮም በምን ሙሉ እንዲገኙ ተደረገ። በዛ መልኩ ትልቅ ሽፋን ተሰጠው የተበቀቁታል ባይሆንም አሁን በዛ ቅለት ያንን ምግብ መብለቱ መስጠቱ ወይም ለዚህ ጻናት መደገፉ ብልድርብስ 200 ቤተሰብ የሚለብሰው ብልድርብስ መስጠቱ ብቻ ሳይሆን እኔ አራት ወላጅ የሌላቸው ሴት ልጆች በድርጅቴ እንደምቀጥር እዛው ቃል ገባው። አቶ ተሾመን ባሉ ደግሞ ኢትዮጵያ ግል ኢንዱስትሪ ማህበር 5 ልጆች ስልጣና እንደሚሰጡ ቃል ገቡ። ሌላውም እንደዚሁ አሁን እንግዲህ ወይ ምንድነ ሲስተር ዘቢደር ፊት ከነበራት የበለጠ አይኗን ከፈተች። አይን መክፈት ማለት ምንድነው? ፊት
በውጭ ነበር እምነቷ የውጭ ንጆች በሚረዱት ለካ ሀገር ውስጥም እንዲያል የሚለውን ከዛ እየተለው እየተመካከረን መስከረም ወር በሚቀጥለው ማለት ነው ብዙም ማቃቸው እንደሞቼ በስራ ማግነኙነት ማውቃቸው እሷም ደም ክነት ባለሙያቶችን ነፍስ ይማርና እንደ ዶክተር ጥላሁንን ሁሉ ሸበሌ ራት ሁሉ አድርጋ ትልቅ ተደረገ። እዛ ላይ የነበረው ትኩረት ምንድነው? በእርግጥ አንዳንዶቹ መድረክ ይያዙ ወደ አላማው ካላማው ወደዎች እየሄዱ ሁሉ እየሄዱ ነበር። መጨረሻ ግን ያውን መነሻ ማድረግ 10 ልጆች ቤታቸው ሆነው እንደምረዳ ቃል ገባው። ከዛ ቀጠለ በዛለት ብቻ በመቶ የሚቆጠሩ ህፃናት እኔ ብለ 2-3-4 እየተባለው በጣም ብዙ ህፃናት ቃል ተገባ። በዛው ቀጠለች የኔም የሷም ግን በዛው ቀጠለ እና ግንኙነታችን በዚህ ነው። እንግዲህ ተመልካቾቻችን በጄቲቪ የምትመለከቱ በድጋሚ አሁንም ቆይታችን ከዮዳ ቢስኒያ ይቀጥላል። ቀኛዝማች እንግዲህ ሜሪጆይ ላለፉት 24 አመታት የተለያዩ ስራዎችን ሲሰራ ቆይቷል። የመጀመሪያውን 10 አመት ከተጓዘ በኋላ ነው ሲስተር እርሶን ያገኘችውና ኢትዮጵያ ለኢትዮጵያን የሚለው ፕሮግራም ከመጀመሩ በፊት ነው እርሶ ወደ ሜሪጆይ የመጡት። ከዛ በ1997 መጨረሻ ላይ ኢትዮጵያ ለኢትዮጵያን የሚለው ፕሮግራም ተጀመረ። ሲስተር ይህን ሀሳብ አመንጭታ እንግዲህ አሁን ቀደም ሲሏቸው የነበሩ የኪነ ጥበብ ባለሙያዎች እነ ዶክተር አርቲስት ጥላሁን ገሰሰ እነ ሚኒኮስ ናቸው፣ ሌሎችም አርቲስቶች በሙሉ የተሳተፉበት ማህበራዊ ንቅናቄ የተደረገበት ዘመን ነው እና አሁን ሜሪጆይ በዚህ ፕሮጀክት 13 ዓመት ተጉዟል። ባለፉት 13 ዓመት ከ2000 በላይ ህፃናቶችን እየረዳ ነው የሚገኘው እና እርስዎ ቀድመው ጀምረውታል። ይህን በመጀመሮ ምን ይሰማዎታል? በእውነት በጎ ነገር በጎ የተባለ ነገር መጀመርና ያይታሰበው ደግሞ እንደው ከፍጻሜ ሲደርስ ፍጻሜ ባይኖረውም ጉዳዩ የሚቀጥል ቢሆንም ከዚህ የበለጠ የሚያስደስት ነገር የለም። እጅግ እኔ ብቻም አይደለሁም፣ ቤተሰቦቼ፣ ልጆቼ፣ ጓደኞቼ እየደወሉ በዛን ከመጀመሪያ በነበረው ምን እናድርግ ፋብሪካ ያላቸው ጫማ ንስጥ ምን እናድርግ አድራሻ እየጠየቁ ቅድም እንዳልኩት ያቺም እኔን ከሷ ጋር እየተመካከር 97 ወደ መስከረም አካባቢ እዚህ ሸበሌ ላይ ተደረገ ሁሉ እየተመካከር ነው። ታዲያ የተጀምሮ ከእግዚአብሔር ጋር መነሻው ቅድም የገለጽኩት ነው፣ መድረሻው ግን ዛሬ ያለችበት ሁኔታ አለበት ነው። የዛሬ አይደለም ገነ የሚቀጥል ነው። ሲስተር ወይም ደግሞ ሜሪጆይ ከዛ በኋላ ብዙ ሜሪጆች ተፈጥረዋል። በጣም ብዙ ምንም ሜሪጆ ባይሆኑም ባይመስሉም በዚህ በመነሳሳት ብዙ ሜሪጆች ተፈጥረዋል። ብዙ አራጋዮች እየተደገፉ ነው። ብዙ ህጻናት እየተደገፉ ነው በየአቅጣጫው። ብዙ ኢትዮጵያኖች ከውጭ ያሉ እዚህ ያሉ በተለያየ አቅጣጫ ድጋፍ እያደረጉ ነው። ይሄ ከማየትና ከመስማት እና የበለጠ ምን የሚያስደስት ነገር አለ? እኔ በሲስተር ዘቢደር እቀናለሁ፣ መንፈሳዊ ቀናት እቀናለሁ። እቺ እናት በእውነት ለመናገር በእሷ በሰማይ አይደለም በምድር መንግስተ ሰማያት ላይ ነው ያለችው። እነኛ አባቶች እናቶች ሰብስቦ እንደዚህ አቀነባብሮ ለዚህ ማብቃት እነዚህ ህፃናት ለዚህ ማብቃት በትምህርት አጎልብቶ ለዚህ ማብቃት የታመሙትን በመደገፍ የተቸገሩትን በመርዳት ህፃናቶቹ ደግሞ አይዟቸው ለበዚህ ለማድረስ እሷ እንግዲህ መንፈሳዊ ቁነት ይሰማኛል እና በጣም ነው ደስተኛ የሆንኩት። ደስተኛ ነኝ እኔ በጣም ለሷ ያለኝ አክብሮት ተገልጾ ያልቅምና እግዚአብሔር አሁንም እድሜናውን ጤናውን ያድላት ብቻ ነው የምለው። እንግዲህ ይህን ፕሮግራም በጄቲቪ ቴሌቪዥን ጣቢያ የምትከታተሉ እንዲሁም ከዮዳ ቢሲኒያ የሚደረገውን እዚህ አዳራሽ ውስጥ ጥሪያችን አክብራችሁ የተገኛችሁ እንግዶቻችን፣ የኪነ ጥበብ ባለሙያዎች፣ ባለሀብቶች አላችሁና ቀኝ አዝማች አሁን የመጨረሻው መልእክት እንዲሆን የምፈልገው ሜሪጆይ እንግዲህ ባለፉት 24 ዓመታት ተጉዞ እዚህ ደርሷል። ይሄ ፕሮጀክት ከተጀመረ 13 ዓመቱ ነው ብዬታለሁ። እርስዎ ከፕሮጀክቱ መጀመር በፊት ነው የዚህ ሀሳብ ተጋሪ የነበሩት። በሀገራችን ብዙ ባለሀብቶች አሉ፣ የኪነ ጥበብ ባለሙያዎች አሉ፣ ፋብሪካዎች አሉ እና ማህበራዊ ኃላፊነትን ከመወጣት አንጻር አሁንም ብዙዎቹ እየተሳተፉ አይደለም። እንግዲህ እናንተ መጀመሪያ ላይ የነበራችሁት ባለሀብቶች ሀሳቡን ቀድማችሁ ተረድታችሁ ሲስተር ዘቢደርን በማገዝ ላለፉት 13 ዓመታት እዚህ ደረጃ እንዲደርስ አድርጋችሁታል። እስቲ ለሌሎቹ መልእክት ያስተላልፉ። ይህንን ፕሮግራም በየቤታቸው የሚመለከቱ ብዙ ባለሀብቶች ይኖራሉ፣ የፋብሪካ ባለቤቶች ይኖራሉ፣ የኪነጥበብ ባለሙያዎች አሉ፣ ታዋቂ ሰዎች አሉ እና ከሜሪጆይ ጋር
እንዲሰሩ እንዲያግዙ። አሁንም ችግሩ ሰፊ ነው። ብዙ ህፃናቶች ዛሬም በችግር ውስጥ ነው ያሉት። ብዙ አረጋውያን በችግር ውስጥ ነው ያሉት። እኛ እለት እለት በስራችን የምናያቸው በርካታ ነገሮች ስላሉ እስቲ ለነዚህ ሰዎች መልእክት ያስተላልፉ። እኔ በእውነት ለመናገር እኔ አሁን የምትገልጻቸው እንደሜ ባለሀብቶቹ፣ የኪነት ሰዎቹ፣ ምሁራኖቹ፣ ሌሎቹም ከኔ መልእክት የሚነገራቸው አይደሉም። በጣም የገባቸውና አንቱ የተባሉ ባሉበትም ብዙ ነገር የሚሰሩ ኢትዮጵያኖች ናቸው። ኢትዮጵያኖች እውነት ለመናገር በመረዳዳት መደጋገፍ የመጀመሪያችን እኮ አይደለም እኮ በብዙ በብዙ በተለያዩ መንገዶች የተረዳዳን ነው። ለሀገራችን ጦርነት ይመጣ እና እነዛ ለዘመተው እናቶቻችን ዱቄቶ ማዘጋጀት፣ በሶ ማዘጋጀት፣ የተለያዩ ቋንጣዎች ማዘጋጀት እና ወንድሞች ደግሞ እንደዚሁ እስከ ህይወታቸው እስከ መስጠት ድረስ፣ ሀብትም ያለው ደግሞ በሀብቱ፣ እውቀት ያለ በእውቀቱ። መረዳዳት እኮ የተጀመረ እኮ ዛሬ አይደለም እኮ ዛሬ አይደለም ከአባቶቻችን ከቅድመ አያቶቻችን ሁሉ የምንረዳዳ የነበርንን። ያለው ችግር የቅስቀሳ ጉዳይ ነው። ቅስቀሳው ደግሞ ከየት ቢባል ትልቁ ከሚዲያ ነው መሆን ያለበት። ይሄ የአመትና ወይም የስድስት ወር ጉዳይ መሆን የለበትም። በየጊዜው ሽፋን ሊሰጥ ይገባል። በዚህ አጋጣሚ ጄቲቪን ላመሰግን ወዳለሁ። የቀላል ነገር አይደለም። ሌሎቹ ሚዲያዎች፣ ቴሌቪዥንም ጣቢያዎች ሆኑ የሬዲዮ ጣቢያዎች ቢሆኑ ለእንዲህ አይነት ድጋፍ ቅስቀሳ ማድረግ አለባቸው፣ መግለጽ አለባቸው፣ ማስተባበር አለባቸው። እነሱም ብቻ ማለት እኛም ጭምር ደግሞ እኛም ከርቀት ብቻ እስክንጠራ ድረስ አይደለም ያገባናል ማለት አለብን። ደግሞ ይዘነው እኮ አንሄድም እኮ ሁሉም ሲሄድ ምንም ሀብት ቢደረደር ስንሄድ ሳጥናችን እንኳ ወደ አፈር የምንገባበትን ጎሮ ቤት ወይም ጓደኛ ነው ሄዶ ገዝቶ የሚያመጣው። በዛች እንኳ ማዘዝ አንችልም። እንዲህ አይነት ይደረግልን ብለን እንኳ ማዘዝ አንችልም። አንድ ነገር ይዘን መሄድ አንችልም። የጋብቻ ቀለበታችን እንኳ ይዘን አንሄድም። በሀብል እንኳ ራሱ ይዘን እንደዚሁ የተለያዩ እምነት ያለንን እዚህ የምናደርገው ሁሉ ይዘን አንሄድም። ራቆታችን እንደመጣን ራቆታችን ነው የምንመለሰው። እንዲህ አይነት ደግሞ ድጋፍ ማድረግ በምድርም ክብር አለው። የሰው ክብር ይሰጣል። በሰማይ ደግሞ ቃሉ ነው። ተርቤ ያበላችሁኝ፣ ተጠጥሜ ያጠጣችሁኝ፣ ታርዤ ያለበሳችሁኝ፣ ታምም ታስሬ እሱ ታስሮም አይደለም ታረበውም አይደለም እንዱ ለተቸገሩት ምን አረከ ነው የምንጠየቀው። ታዲያ ለዛ ስለላይኛውም ደግሞ ማሰብ ያለብን የምናስብ ሰዎች ነን። ሁሉም አሁን ያልካቸው የገለጽካቸው የማያውቅ የለም። ሙስሊሙም ክርስቲያኑ ይህን የማያውቅ የለም። ቁርአኑም ይሄ ነው የሚለው፣ መጽሐፍ ቅዱስም ይሄን የሚለው። ታዲያ ጥለነው ለምንሄድ እኛ በአግባቡ ዛሬ እንዲህ ካልረዳን ካልደገፍን ካልተደጋገም ካልተረዳን ህሊናችንም እኮ ይወቅሰናል እኮ። አሁን ብዙ ጥቂቶች ደግሞ እውነት ለመናገር ከተፈለግ አላግባብ የሆኑ ወጪዎች እናወጣለን። አላግባብ የሆኑ አላስፈላጊ የሆኑ ወጪዎች እናወጣለን። ለእንዲህ አይነት አስፈላጊ ነገር ብናውለው ግን የስንቱን ህይወት ይመልሳል። ይሄ ነው ማሰብ ያለብን። አላግባብ የሆኑ ጭንቆችን ማጥፋት መቀነስ አለብን። ወጣቱም ይህን መረዳት አለበት። ዛሬ ወጣት ነገ ቅድም እንዳልኩት እኛም እናረጃለን እኮ። ያላስቀመጥነው መብላት አንችልም። ያላስቀመጥነው ደግሞ ነገ ማግኘት አንችልም። በጎ ነገር ለራስ ነው ዞር የሚያገለግለው። ስለዚህ እኔ በእውነት ለመናገር እባካችሁ ኢትዮጵያኖች በሙሉ በአራቱም ማዕዘን ያለ ነው ሜሪጆም ሆነ ሌሎቹንም በእንዲህ አይነት የተቋቋሙትን ድጋፍ መስጠት አለብን። ሞራል መስጠት አለብን። በአቅማችን ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ። አሁን እነዚህ ካያኖች ኪነት ሰዎች የሚያደርጉት እጅግ እጅግ ደስ የሚል ነገር ነው። እግዚአብሔር ይባርካቸው። ትልቅ ስራ ነው እየሰሩ ያሉት። እነሱ ደግሞ ተሰሚ ያላቸው ወንድሞቻችን ናቸው። እና ይህን ነገር ምንድን ነው በተለይ ሚዲያዎች በማቀነባበር አንድ የሆነ መድረክ ተጨማሪ መድረክ መሰራት አለበት። መድረክ በደንብ መሰራት አለበት። አንድ ትልቅ ቦታ ዝግጅት ተደርጎ ለምግብና ለመጠጥ አይደለም። ይሄን ድጋፍ የሚደረግበት ነገር መፍጠር አለብን፣ መንቀሳቀስ አለብን። ለሁሉም አደራ ምለው ከላይ ጀምሮ
የሃይማኖት አባቶችም ቢሆኑ በቤተክርስቲያንም እንዲህ አይነት ነገር ትምህርት መሰጠት አለበት፣ በመስጊዱ መሰጠት አለበት፣ በሌላውም ተቋም መሰጠት አለበት። በተለይ በተለይ ሚዲያዎች ደግሞ በደንብ በዚህ በኩል ትልቅ ስራ መስራት ይጠበቅባቸዋልና ዞሮ ሁሉንም ልጠይቅ የምችለው ለዚያም ለዚህ ቀን ያበደረሰን አምላክ ክብር መስካና ለሲሆንና አሁን እኔ ይቺ ነገር በዚህ መቆም የለባትም። ሜሪ ጆይ ደግሞ በለጠ ሊቋቋምበት የሚችል ነገር መፍጠር ይኖርብናል እላለሁ። አመሰግናለሁ። እሺ፣ እጅግ በጣም አድርገን እናመሰግናለን። ቀኛ አዝማች ኃይሉ ቃለወልድ እዚህ ድረስ መጥተው ከኛ ጋር ቆይታ ስላደረጉ እስካሁንም ድረስ ከሜሪ ጆይ ሳይለዩ ድጋፍ ስለሚያደርጉ የመጀመሪያውም የሀሳብ ተጋሪ በመሆን ከሲስተር ጋር እዚህ ይሄ ፕሮጀክት እዚህ ደረጃ እንዲደርስ ትልቅ አስተዋጽኦ ስላደረጉ እጅግ በጣም አድርገን እናመሰግናለን። እግዚአብሔር ይስጥልን። እኔም አመሰግናለሁ። በቀራንዮ ላይ ታየ ጎልጎታ ላይ ታየ የዓለም መድኃኒት የጌታ